የኢትዮጵያን ድንበር የወረረችው ሱዳን የአፍሪካ ቀንድን ሰላምና ደህንነት አደጋ ላይ ጥላለች ሲል የውጭ ጉዳይ ሚኒስቴር ድርጊቱን ኮነነ። የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ሊቀመንበር ሱዳን የኢትዮጵያን ድንበር በመውረር የአፍሪካ ቀንድን ሰላምና ደህንነት አደጋ ላይ የሚጥል ተግባር ላይ መሰማራቱ የሚያሳዝን መሆኑን ነው የውጭ ጉዳይ ሚኒስቴር የገለጸው። ሱዳን ምንም እንኳን የኢጋድ ሊቀመንበር ብትሆንም የኢትዮጵያን መሬት ወራ ሰላማዊ ዜጎቹን አፈናቅላ አሁንም ተጨማሪ መሬቶችን ለመውረር የጦርነት ነጋሪት እየጎሰመች ነው ብሏል። ዓለም አቀፍ ማህበረሰብ ሱዳን የኢትዮጵያ መከላከያ ሰራዊት በትግራይ ክልል ሕግን በማስከበር እርምጃ ሲሰማራ ከወረረችው የኢትዮጵያ መሬት ሰራዊቷን እንድታወጣና ወደ ራሷ እንድትመልስ ጫና እንዲፈጥር ሚኒስቴሩ ጥሪ አቅርቧል። ኢትዮጵያ በፈረንጆቹ 1972 የማስታወሻ ልውውጥ መሰረት የድንበር ልዩነቱን በግጭት መፍቻ መንገዶች መፍትሄ ለመስጠት ዝግጁ መሆኗን ከሚኒስትሩ ይፋ የትዊተር ገጽ ተመልክተናል።